ጥያቄ በምን ይና በመዚ ያለው ልዩነት ነው ልብሳችን እስከነኩ ምን መደረግ አለበት መልስ መኒ ከሌሎች ፈሳሶች ለመለየት የምንደገፍባቸው ሶስት ዋና ዋና መለያዎች አሉት እነሱም አንደኛ መኒ በሚወጣ ሰዓት የርካታ ስሜት ይሰማናል። እንዲሁም ከፈሰሰ በኋላ ጉልበታችን ይዝላል ሁለተኛው ምልክቱ ደግሞ ሽታው የቴምር እሸት ወይንም የሊጥ ሽታ አለው። ሶስተኛው ምልክቱ ደግሞ ሲወጣ በግፊት ወይንም ተስፈንጥሮ ይወጣል ይህ ወንዶች ላይ የሚታይ ነው ከነዚህ ከሶስቱ ምልክቶች አንዱ ከተገኘ የአፈሳሽ መንይ ለመሆኑ ጥርጥር የለውም ሶስቱ አንድ ላይ መገኘታቸው ግን ሸርጥ አይደለም መዚህ ማለት ደግሞ ውሃ የሚመስል የማጣበቅ ባህሪ ያለው ሲሆን የሚወጣውም ጾታዊ ግንኙነት ለማድረግ ስናስብ ነው መዚህ ሲፈሰን የእርካታም ሆነ የጉልበት መዛል አይታይበትም ይህ ፈሳሽ በሴትም በወንድም ላይ የሚከሰት ሲሆን በሴቶች ላይ በብዛት ይፈሳል መኒ ከፈሰሰን ሰውነታችንን መታጠብ ግድ ይሆንብናል ይህ መኒ በጾታዊ ግንኙነት ይፍሰስ ወይንም በህልምተኝተን ይፍሰስ ልዩነት የለውም የግድ ሻወር መውሰድ ይኖርብናል አላህ እንዲህ ብሏልና ወኢን ኩንቱም ጁኑበን ፈጣሀሩ ጀናባ ከሆናችሁ በመታጠብ ተጽዳዱ ብሏልና መዝይ ከሆነ ግን ውዱ ማድረግ እንጂ ሻወር መውሰድ ግዴት አይሆንም ዓልይ ረዲያላሁ ንሁ እንዲህ ብለዋል እኔ መዝይ በብዛት የሚፈሰኝ ሰው ነበርኩ ምቅዳድን የአላህ መልእክተኛን ሰለ አለይ ዓለ ወሰለም እንዲህጠይቅል የላኩት ረሱልም ውዱ እንዳደርግ አዘዙ ትክክለኛ በሆነው የዕለሞች ንግግር መሰረት የወንድ የዘርፈሳሽ ማለትም መንይ ጦኋራ ነው አይነጅስም ምክንያቱም አዕሻ ረዲያላሁ አንሃ በዘገበችው ሓዲት መሰረት። የአላህ መልእክተኛ ሰላ ላሁ ለህ ወሰለም መንይን ያጥቡ ነበር ከዚያም በዚያ ልብስ ወደ ሶላት ሲወጡ የታጠበበትን ፋና እመለከት ነበር ብላለች በሌላ ዘገባ ደግሞ ከአላህ መልእክተኛ ለ ላ ወለም ልብስ ላይ የደረቀውን መንይ እፈገፍገውና ይሰግዱበት ነበር ብላለች መዝይ ግን ነጃሳ ነው ባሳለፍ ነው የአልይ ረላሁ ንሁ ሐዲፍ በሌላኛው ዘገባ እንደተዘገበው ነቢዩ صለ ላሁ ለህ ወሰለም ብልቱን እንዲሁም ሁለቱን ፍሬዎች እንዲያጥብና ውዱ እንዲያደርግ አዘውታል የወንዴ ዘር ፈሳሽ ማለትም መኒ ጡሃራ ነው ስንል ልብሳችን ከነካ ልብሳችን አይነጀስም ማለት ነው የነካውን ልብስ ስለብሰን ብንሰግድ ምንም ችግር የለውም ማለታችን ነው ታላቁ ዓሊም ብኑ ቁዳማ እንዲህ ብለዋል መኒ ጡሃራ ነው ብንልም ፈግፍገን ከልብሳችን ማስወገዱ ግን ተወዳጅ ነው ሳንፈገፍገው ከሰገድንም ችግር የለውም ብለዋል መዚህ የነካውን ቦታ ሁል ጊዜ ማጠብ ስለሚያስቸግር በቀላሉ የነካውን ቦታ ላይ ውሃ ማፍሰስ በቂ ነው ከሰህል ቢን ሐኒፍ ረዲየላሁ ዐንሁ እንደመጣው እኔ በጣም መዚህ ያስቸግረኝ ነበር መታጠብም አበዛ ነበር በዚህ ጉዳይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቋቸውና እንዲህ አሉኝ ውዱእ ማድረግኩ ያብቃቃሃል አሉኝ እኔም አንቱ የአላህ መልእክተኛ ሆይ ከልብሴ የነካብኝስ ምን ላድርገው አልኳቸው እሳቸውም በመዳፈ ውሃ ዘግንና ነክቶታል ብለህ የምታስብበት ቦታ ላይ አፍስበት ይበልጥ አላህ ያውቃል